ሰላምታ እናስተላልፍ የፕሬዘንስ ቲቪ ቤተሰቦች እንደምን አድራችኋል በጌታ በኢየሱስ ስም ሰላምታችንን እናቀርባለን ለ40 ቀን በተደረገው ጾምና ጸሎት የማጠቃለያ ፕሮግራም በሚሊኒየም አዳራሽ ዛሬ ተጀምሯል ከማለዳው 11 ሰዓት ጀምሮ ህዝቡ ወደ ሚሊኒየም አዳራሽ እየመጣ ነበር የአዲስ አበባ አየር ባሁን ሰዓት ቀዝቃዛ ነው ቀደም ሲል ደግሞ ኃይለኛ ዝናብ ጥሎ ነበር በዚህ ዝናብ ውስጥ እንኳን ሰው እየተጋፋ ነበር ወደ አዳራሹ ሲገባ የነበረው አዳራሹ አሁን ሞልቷል ብዙዎቻችሁ በፕሬዘንስ ቲቪ እየተመለከታችሁን እንደሆነ እናስባለን ወዲህ በኋላ ያሉት ፕሮግራሞች ምን ይመስላሉ የሚሉትን የተለያዩ ዝግጅቶችን ወደ እናንተ ለማድረስ እንሞክራለን በየመሃሉ እየመጣን አጫጭር ደቂቃዎችን ከእናንተ ጋር እናሳልፋለን ፕሬዘንስ ቲቪን ምርጫችሁ አድርጋችሁ ስለምትከታተሉ ደስተኞች ነን እናመሰግናለን አብራችሁን ቆዩ